በኢትዮጵያ ባለፉት ቀናት የተለያዩ ሀገራት መሪዎች ያደረጓቸው የፋዊ ጉብኝቶች የሁለትዮሽና የባለብዙ ወገን ዲፕሎማሲያዊ ትብብርን ማጠናከር ያስቻሉ መሆናቸውን የውጭ ጉዳይ ሚኒስቴር ገለጸ። የኢትዮጵያ ሰላም አስከባሪ ወታደሮች ሶማሊያን ለማረጋጋት ላደረጉት አስተዋጽኦ በሶማሊያ የአፍሪካ ህብረት ልዩ ተወካይ አምባሳደር መሐመድ ኤል አሚን ሱፍ አመሰገኑ። በኢትዮጵያ ለ3ኛው የቴሌኮም አገልግሎት ተቋም በ2016 የመጀመሪያ 6 ወራት ውስጥ ፍቃድ ለመስጠት መታቀዱን የኢትዮጵያ ኮሙኒኬሽን ባለስልጣን ገለጸ። የኢንቨስትመንት ኮሚሽን ኮሚሽነር ለሊሴነሜ በግብርና ዘርፍ የውጭ ቀጥተኛ ኢንቨስትመንትን መሳብ በሚቻልባቸው ሁኔታዎች ላይ ከዓለም የምግብና እርሻ ድርጅት ፋኦ የኢትዮጵያ ተወካይ ጋር ተወያዩ። በተጠናቀቀው በጀት አመት በህገወጥ ግብይትና ታክስ ማጭበርበር ላይ በተከናወነ የምርመራ ኦዲት ድርጅቶች ለመንግስት ያልከፈሉት 5.4 ቢሊዮን ብር መገኘቱን የገቢዎች ሚኒስቴር አስታወቀ።